ሃያላኑ እየታመሱ ነው እናማናቸው በየቦታው እየወደቀ ያለው ግዙ ነገርስ ምንድነው? ዓለም ምስጢርናት አጽናፍ ዓለሙን ደግሞ ለመረዳት የሰው ልጅ አእምሮ ስነው እናም እንኳን ያጽናፍ ዓለሙን ቀርቶ ምድር ላይ እየሆነ ስላለው ነገር እንኳን ዕውቀታችን ጥቂት ነው ከምናውቀው ይልቅ የማናውቀው ይበዛል አሁን የሰው ልጅ ከፍተኛ ስልጣኔ ላይ ደርሷል ተብሎ ይታመናል ምድር ላይ ለሚፈጠሩት እያንዳንዱ ነገር ምላሽ የመስጠት አቅምም አለው ተብሎ ይታመናል ቴክኖሎጂው አንድ ነገር ጠቅሟል ለዚህ ምድር እንግዲህ ሆኑ ነገሮችን እንድንከታተልና እንድንመለከት አድርጓል ከሰሞኑ እየተሰማ ያለው መረጃ የዚህ ምድር ኃያል እኛንን የሚሉትን መንግስታትም ግራ አጋብቷል በአሜሪካ ለዚህ ምድር እንግዲህ ሆነ ግዑዝ ነገር ወድቆ ተገኝቷል ይህ ግዑዝ ቃ በአፍሪካ በአውሮፓና በሌሎች ማህጉራት በተመሳሳይ ተገኝቷል አንዳንዶች ኢሉሚናንቲ ነው ሲሉ መንግስታቱ ደግሞ ሌላ ኃያላን ፍጡራን እየመጡብን ነው ይያሉ ነው ይሄንን ግዑዝ ነገር ለመርመሪያ ያነሱት አሉ ሰባብረው ውስጡ ላይ ሌላም ነገር ያገኙትም አሉ ምንድነው እየተፈጠረ ያለው ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ አብራችሁን ቆዩ በሳምንቱ መጨረሻ በአሜሪካው ግዛት ኒቫዳ በረሃ ውስጥ ሚስጥራው የሆነ ከአንድ ወጥ የተሰራ ብረቅራቂ በአድ የብረት ምሰሶ ቆሞ ተገኘ ድንጋያማው ላይ ዳገቱ ላይ ተካይ ሳይኖረው በተመቻቸ ሁኔታ ቀጥ ብሎ ቆሞ ተገኘ አራት ጠርዞች አሉት ይህ አብረቅራቂ ብረት ወጥነት ያለው ሲሆን ድንገት ነበር ከሰሜናዊ ላስ ቬጋስ በአንድ ሰዓት ርቀት ላይ በመትገኘው የኒቫዳ በረሃ የታየው ይህ ግዑዝ አካል ረጅምና ግዙፍ ሲሆን ወጣ ገባ በሆነው በርሃማ ስፍራ ቆሞ ነው የታየው ይህንን ሚስጥራዊ ግዙፍ ወጥ በአድ የብረት ቅርጽ መጀመሪያ ያዩት ደግሞ የላስ ቬጋስ ፖሊሶች ናቸው 10 ጫማ ወይም ደግሞ 3 ሜትር ገደማ ርዝማን ያለው ይህ የብረት ስሪት ምሰሶ መሳዩ ቅርጽ ያለው በአድ ነገር በዚህ በርሃ ብቅ ሲል ያሁኑ ለመጀመሪያ ጊዜ አይደለም ከዚህ ቀደምም እዚያው አሜሪካ ውስጥ በሚገኙት በዩታህና በካሊፎርኒያ ግዛቶች እንዲሁም ደግሞ አትላንቲክን ተሻግሮ ዌልስና ሮማኒያ ውስጥም በድንገት ሁኔታ ታይቷል ከምዕራብ ዓለም በተጨማሪም በአፍሪካ ውስጥ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና ከተማ ኪንሻሳ ውስጥም ታይቶ በተቆጣ ህዝብ ወድሟል ከብረት የተሰራው ይህ ግዙፍ ቅርጽ በአድ ነገር በመዲናዋ ኪንሻሳ ይታየው እንደ አውሮፓውያን አቆጣጠር በ2021 ነበር ይህ ሲታይ 3 እና 4 ጦርዞች ያሉት የሚመስለው ቅርጽ ከሌሎቹ ረዘም ያለ ሲሆን 12 ጫማ ወይም ደግሞ 3.7 ሜትር ርዝማን የነበረው ነገር ግን ከየት እንደመጣ ጥርጣሬ የገባቸው የሀገሬው ሰው ዝም ብለው አላዩትም የቻሉ በድንጋይ ደበደቡት ሌሎች ደግሞ ሳት ለኮሱበት ይህ በአድ ነገር መሳይ ብረት ስሪት በማህበራዊ ሚዲያዎች ላይ ብዙ ተብሎለታል እምነት ያላቸው ክስተቱን ሰይጣን ተክሎት ይሆናል ብለው ጥርጣሪያቸውንም አስፈራዋል ሌሎች ደግሞ ምናልባት ከሌላ ዓለም የመጡ ፍጡራን አስቀምጦት የሄዱት ነገር ይሆናል ሲሉ መላምታትንም የሰጧሉ ከዚህ የብረት ቅርጽ ጀርባ ኢሉሚናቲ ሳይኖር እንደማይቀርም ተብሎ ተነግሮ ነበር እናም ውስጡ ምን ይዞ ይሆን የሚል ጥያቄን ያጫረ ነበር ኮንጓውያኑም ይህንን በአድ ነገር ከሰባበሩት በኋላ የተዘረጉ ብረቶችን ብቻ ነበር ያገኙት እነዚህ ሚስጥራዊ በአድ ምሰሶ መሳይ ነገሮች በተለያዩ የዓለማችን ክፍሎች ውስጥ በቅጥልቅ ይያሉ አመታትን አስቆጥሯል አመጣጣቸው ሆነ ምንነታቸው ለበርካታ መላምቶች ከፍቱናል የሌላ ዓለም ፍጡራን የተከሏቸው የጥበብ ሥራ ሌላም ሌላም ተብሎላቸዋል በተለይ ለሳይንሳዊ ልቦለድ አድናቂዎች ከሁሉም በላይ አስደማሚ ሆኖ ዘልቋል ለመሆኑ እነዚህ በአድ ክስተቶች እስካሁን በየትኞቹ የዓለማችን ክፍሎች ላይ ታዩ አመጣጣቸውስ በተመለከተ ምን ተብሏል የሚለውን በዚህ ጽሑፍ እንዳስሳለን አብረቅራቂ የብረት ቅርጾቹ በየትኛው የዓለማችን ክፍሎች ላይ ታዩ ዓለም የኮሮና ቫይረስ ወረርሽኝ አስጨንቋት በነበረበት ጊዜ ይህ በአድ የብረት ቅርጽ በተለያዩ ግዛቶች ላይ ታይቷል በዚያ ዓለም በጭንቅ ተሰቅዛ በነበረበት ወቅት በአሜሪካ ዩታ ካሊፎርኒያ ኒው ሜክሲኮ ግዛቶች ውስጥ እንዲሁም ደግሞ በአውሮፓይቷ ሮማኒያም ተከስቷል ከ10 እስከ 12 ጫማ ወይም ደግሞ ከ3 እስከ 3.7 ሜትር ርዝማን ያላቸው ረጅም ወጥ አብረቅራቂ የብረት ቅርጾች ናቸው እነዚህ ነገሮች ያለምንም ማስጠንቀቂያ ድንገት ብቅ ይሉና ከዚያ ደግሞ ማንንም ሳያያቸው ደብዛቸው ይጠፋል ለመጀመሪያ ጊዜ ይህ የብረት ቅርጽ የታየው በአሜሪካዋ ዩታህ ግዛት በርሃ ውስጥ ከ3 አመታት በፊት ህዳር 9 2013 ዓ.ም ተመረተ ነበር በዚያ ስፍራ የቆየው ለ9 ቀናትም ነበር ከ9 ቀናት በኋላ በአውሮፓዊቷ ሮማኒያ ከተማ ፒያትራ ኔምት ብቃለና በአራተኛው ቀን ደብዛው ጠፋ የት ነው ያለው ሲባል በካሊፎርኒያ ግዛት በሚገኘው የፓይን ተራራ ብቃለ እናም ሰዎች በነገተው ከወደሙት በኋላ እንደገና በተከታዩ ቀን ብቃለ ከ3 ቀናት በኋላ በኒው ሜክሲኮ ታየና እንዲወድም ተደረገ ሲታዩ በሌላ ዓለም የሚኖሩ ፍጡራን
ወይም ደግሞ ኤሊየን የሰሯቸው ቅርጾችን ይመስላሉ። ለዚህ ደግሞ ዋነኛው ምክንያት በአውሮፓውያኑ 2001 የተሰራውና ስለጣፈር የሚተርከው ሳይንሳዊ ልብ ወለድ ስፔስ ኦዲየንስን ስለሚያስታውስ ነው። በዚህ ፊልም ላይ አሁን እየታዩ እንዳሉት መሳይ ወጥ የሆነ ጥቁር ቅርጽ ይታያል። በፊልሙ ላይ ይህንን ያስቀመጡት እነዚህ ፍጥሯን ናቸው። ምክንያታቸውም የሰው ልጅ ከአንድ የዝግመተ ለውጥ ደረጃ ወደሚቀጥለው ደረጃ ለመሸጋገር ይረዳው ዘንድ በሚል የተቀመጠ መመሪያ ነው። በተለያዩ የዓለማችን ክፍል ስለታዩት ወጥ የብረት ቅርጾች ግን ብዙ አይታወቅም። እርግጠኛ ሆኖ ስለነሱ ማውራት የሚችል አካል ባለመገኘቱ የዓለማችን አስደናቂና ምስጢራዊነት መገለጫ አድርጓቸዋል። ይህ ክስተት ለመጀመሪያ ጊዜ በዩታ በረሃ ነበር ብቅ ያለው። ያዩትም በሄሊኮፕተር ላይ ሆነው የአሜሪካን ብርቅዬ የሆኑትን ቢግ ሆርን ሺፕ ወይም ደግሞ ቀንዳማ በጎችን እየቆጠሩ የነበሩ ሰዎች ናቸው። ድንገት በበረሃማው ውስጥ ግዙፍ የሚያብረቀርቅ ብረታማ ነገር ሲመለከቱ ሁኔታውን ለመመርመር ወረዱ። ስፍራውም ዳገታማ ሲሆን ያለ ሄሊኮፕተርም ተደራሽ አይደለም። በመኪናም ሆነ በእግር መሄድ አይቻልም። እንዴት እንደመጣ አይታወቅም። የጉግል ማፕን በመጠቀም በተገኘው መረጃ መሰረት ግን ከአውሮፓውያኑ 2015 እስከ 16 ባለው ጊዜ ተተክሎ ሊሆን እንደሚችል ተገምቷል። የዩታ ግዛት የዚህን አብረቅራቂ ቅርጽ መገኘት ባሳወቀበት የፌስቡክ መረጃው ላይ ኤሊየኖች ያመጡት እንደሆነ ተጠቁሞም ነበር። እንዴት እዚህ በረሃ ላይ ተገኘ የሚለው ጥያቄ ከዚያ ጀመረ። ቅርጹ የተገኘበት ከተማ ከንቲባም በሁኔታው ተደስተው ታዳጊ ኤሊየኖች ሳይሆኑ አይቀሩም አሉ። ከተማቸውንም በመመረጣቸው ክብር እንደተሰማቸው መልእክታቸውን አስተላልፈው የበለጠ ቱሪስቶች ያመጣልናልም ብለው ተመኙ። የተመኙትም አልሆነም። ከአራት ቀናት በኋላ ቅርጹ ደብዛው ጠፋ። እስካሁንም እንቆቅልሽ እንደሆነ ነው። በሮማንያ በጠፋበት ዕለት አዲስ ቅርጽ በካሊፎርኒያ በሚገኝ ተራራ ጫፍ በእግረኛ መንገድ ላይ ታየ። በዚህም የታየው የብረት ቅርጽ ባለ 3 ማዕዘን 10 ጫማ ርዝማኔ ያለው እንዲሁም ደግሞ ግማሽ ሜትር ስፋት ነበረው። በዩታህና በሮማንያ ከታዩት ተመሳሳይ ቁመት ቢኖረውም ከማይዝግ ብረት ስቴለንስ ስቲል የተሰራው ይህ ቅርጽ በዩታህ በተለየ በመሬት ላይ ጠንካራ መሰረት አልነበረውም። ጠንካራ ግፊት ሊገለብጡ የሚችል ነበር። ከቀናት በኋላም ለሰዓታት በመኪና የተጓዙ ወንድ ወጣቶች ቅርጹ እንደረመሱት የትራምፕ አድናቂ የሆኑት እነዚህ ወጣቶች አሜሪካ ፈርስት፣ ቅድሚያ ለአሜሪካ፣ ክርስቶስ ንጉሱን የሚል መፈክርን እያሰሙ ነበር። ከሜክሲኮ የመጡ ህገወጥ ኤሊየንም ሆነ ከሌላም ዓለም የመጡ ፍጡራንንም አንፈልግም፣ ክርስቶስ በዚህ ሀገር ንጉስ ነው አሉ። ቅርጹን ካፈረሱ በኋላ ከእንጨት የተሰራ መስቀልም ተከሉ። ሆኖም በነገታው ይኸው ቅርጽ ተመልሶ መጣ። ከዩታህና ከሮማንያ ቅርጾች በተለየ የካሊፎርኒያውያን ግዙፍ ቅርጽ የተሰራው በምትገኘው አታስካዴሮ ኗሪ የሆኑት ትራቪኒስ ኬኔ፣ አባቱ ራንዳል ኬኒ፣ ዋድ ማንኬዝ እና ያሬድ ሪድል ናቸው። እነዚህ ግለሰቦች በብረት የተለያዩ ጥበቦችን የሚሰሩ አርቲስቶችም ናቸው። በሁለቱ ወጥ ቅርጾች የተነሳሱ እነዚህ አርቲስቶች በስፔስ ኦዲየንስ ፊልም ላይ ያሉትን 3 መሆናቸውን በማየት ሶስተኛውን ለማሟላት ነበር የሰሩት። ሆኖም ከቀናት በኋላ አራተኛው የብረት ቅርጽ በአሜሪካዋ ኒው ሜክሲኮ ግዛት አልቡከርኪ በምትባለው ከተማ የመኪና ማቆሚያ ስፍራ ላይ ታየ። እርሱንም በዚያኑ ቀን ነዋሪዎች በመዶሻ መትተው ደረማመሱት። በተለያዩ ዓለማችን ክፍሎች ብቅ ጥልቅ እያሉ የሚታዩት እነዚህ ግዙፍ የብረት ቅርጾች በአስደናቂነታቸው በርካታ መላምቶችን በማስከተል አሁንም አነጋጋሪነታቸው ቀጥሏል። ማን አመጣቸው? ሰዎች ሰሩት ወይስ ከሌላ ፕላኔት መጣ? ብዙዎችን ያስጨነቀው ጥያቄ አሁንም መልስ አልተገኘለትም። የሰው ልጅ ስለተፈጠረበት ጽንፈ ዓለምና ስለ ፈጣሪው 1% እንኳን አያውቅም የሚለው እውነታ በእንዲህ አይነት ክስተት የተረጋገጠ ይሆናል። አበቃን። መልካም ጊዜ ተመኘን።